ሰላም ጤና ፍቅር በረከት ተመኘንላችሁ ወደ ቤተሰቦቻችን በያላችሁበት የዓለም ክፍል ሁሉ እንደምንቆያችውን እንደተለምደው አነጋጋሪ በሆኑ ርዕሰ ጉዳዮች እንዲሁም ደግሞ እናንተን በሚመጥን ለእናንተ ይጠቅማል ብለን በአሰብ ነው ርዕሰ ጉዳይ ተገናኝተናል በተለይ ደግሞ በዩኤስ የምትኖሩ ቤተሰቦቻችን ኢትዮጵያውያን ኤርትራውያን ጠቃሚ ነው ብለን ስላምንን ይህን መረጃ ወደ እናንተ አምጥተነዋል ምክንያቱም በእነዚህ የስራ ዘርፎች ላይ ያላችሁ ሰዎች ወይም ደግሞ ልጆቻችሁ ተመራቂ ሆነው እነዚህን ነገሮች ለመስራት እያጠኑ ያሉ ወይ ደግሞ እቀድ ያላችሁ ሰዎች እነዚህ ነገር ላይ በጣም ትኩረት አርጋችሁ እንድትሰሩ ና ከአሁኑ ፕላን እንድታደርጉ የሚረዳችሁ ነው በእርግጥ በጣም ሾኪንግ ኒውስ ነው ተብሎ የወጣው ማለት ነው ምክንያቱም በርካታ ሰዎችን ከስራ ውጭ የሚያደርግ መረጃ ነው ይሄ መረጃ እጅግ በጣም ጠቃሚ ስለሆነ ለወዳጅ ዘመድም ሼር ብታደረጉት ጠሩ ነው ቤተሰባችን ያልተቀላቀላችሁ አድማጭ ተመልካቾቻችን ሰብስክራይብ አድርጉና የደራ ምልክት ተጭናችሁ ቤተሰባችንን ተቀላቀሉ ስንል በአክብሮት ጋብዘናችኋል እንደተለመደው ፔናችሁን በማብራት በከበረ ስጦታ ከተመልካቸው ደግሞ በላይክ በኮመንት እና በሼር እስከ መጨረሻው አብራችሁም ትቆዩ ዘንድ በቤተሰብ ፍቅር ነው የምንጠይቃችሁ መረጃውን ከአክሱም ቲዮክ ኒሮማን ጸጋይ አደርሳችኋለሁ ሰናይ ቆይታ ይሆንላችሁ እንግዲህ እስከ 2030 በፈረንጆቹ በአርቲፊሻል ኢንቴሊጀንስ የሚተኩ አንድ አምስት የሚሆኑ ስራዎችን ነው የምንነግራቸው አርቲፊሻል ኢንቴሊጀንስ እንግዲህ ወደ 300 ሚሊየን ስራዎችን ሊተካ እንደሚችል እንደተጠቆመ የሆነ ጊዜ አድርሰናችሁ ነበር መልክቱን አርቲፊሻል ኢንቴሊጀንስ ወይ ደግሞ ሰው ሰራሽ አስተውሎት ባለም ዙሪያ በሰዎች የሚሰሩ ወደ 300 ሚሊዮን የሚደርሱ ስራዎችን ሊተካ እንደሚችል የኢንቨስትመንት ባንኩ ጎልድማንሳክስ ሪፖርት አመላክቷል በዚህም በአሜሪካና ና በአውሮፓ በሰው ከሚሰሩ ስራዎች መካከል እንግዲህ ሩቡል ሊተኩ የሚችሉ ሲሆን ምርታማነት እና እድገትን ይጨምራል ተብሎ ስለታመነበት ነው ወደ ስራ የገቡት በአለም አቀፍ ደረጃ የሚመረቱ ሸቀጦች ና ምርቶችን እንዲሁም አገልግሎቶችን በሰባት በመቶ ሊጨምር ይችላል ብሏል ሪፖርቱ ማለት ነው አርቲፊሻል ኢንቴሊጀንስ እንግዲህ ከሰው ስራ የሚለዩ ይዘቶችን መፍጠር የሚችል ትልቅ እድገት ላይ ደርሷል ይላል ዘገባቸው አርቲፊሻል ኢንቴልጀንስ ኮምፒውተሮችን የተለያዩ የተሻሻሉ ተግባራትን እንዲያከናውኑ የሚያስችል የቴክኖሎጂ ስብስብ ነው ከነዚህ ተግባራት ውስጥም ማየት ቋንቋ መታርጎ መረዳት መረጃ መተንተን ጥቆማዎችን መስጠት ና ያካትታል በነዚህ ስር ያሉ ስራዎች ናቸው እንግዲህ በሰው የነበሩ በአርፊሻል ኢንቴልጀንስ ሊተኩ ያሉት ጀነራቲቭ አርቲፊሻል ኢንቴልጀንስ በበኩሉ ጽሁፍን ምስልን ድምጽና ሰው ሰራሽ መረጃዎችን ጨምሮ የተለያዩ አይነት ይዘቶችን ለማዘጋጀት ና ለመፍጠር የሚያስ ሰዎችን ነው ዩናይትድ ኪንግደም እንግዲህ መንግስት በአርቲፊሻል ኢንቴሊጀንስ ላይ መጠነ ሰፊ ኢንቨስትመንት የማፍሰስ እቅድ እንዳለው መረጃ ያሳያል ይህም በሀገሪቱ ምጣኒ ሀብት ውስጥ ያለውን ምርታማነት ለመጨመር የታለመ ነው ሆኖ በሰው ህይወት ላይ ስለሚያመጣው ተጽዕኖ ህዝቡን ለማረጋጋት እየሞከረ ይገኛል በአርቲፊሻል ኢንቴሊጀንስ በዩናይትድ ኪንግደም ውስጥ የሰው ተግባራት ሙሉ የሚያደርግና የማያደናቀፍ አለመሆኑ ማረጋገጥ እንፈልጋለን ነገር ግን ቴክኖሎጂው የሰዎች ስራን ይነጥቃል ማለት አይደለም የተሻለ ያደርጋል እንጂ በማለት የሳይኮሎጂ ጸሐፊ ሚሽል ዴኖላን ዘሰን ለተባለው ጋዜጣ ተናግረዋል ነገር ግን ይሄ እውነት አይደለም እውነቱ አሁን ምን ያህል ሰዎችን ከስራ ውጭ እንደሚያደረግ የወጣው ሪፖርት ያሳያል ሪፖርቱ በበኩሉ አርቲፊሻል ኢንቴልጀንስ በተለያዩ ዘርፎች ላይ የሚያመጣው ተጽዕኖ ሊለያይ እንደሚችል ነው ያስታወቀው በዚህም 46 በመቶ በአስተዳደር እንዲሁም 4ር4 በመቶ በህግ ሙያዎች ውስጥ የሚሰሩ ተግባራትን በማሽን ሊተኩ ወይም አውቶማቲክ ሊሆኑ ይችላሉ ነገር ግን አርቲፊሻል ኢንቴልጀንስ በአንዳንድ ዘርፎች የሚኖረውን ተጽዕኖ ያነሰና የሰዎችን ተግባር መተካት የሚችለው በጥቂቱ ነው ብለዋል ይሄ እንግዲህ ከህክምና ጋር ተያይዞ የምንነግራችው ነገር አለ ከዚህም ውስጥ በግንባታ ላይ ስድስት በመቶ እንዲሁም በጥገና ውስጥ አራት በመቶ የሚሆኑ ናቸው አርቲፊሻል ኢንቴለጀንስ መተካት የሚቻለው ማለት ነው ቢቢሲ ቀደም ሲል አርቲፊሻል ኢንቴለጀንስ በሙዚቃው ዘርፍ እየተጫወተ ባለው ሚና አንዳንድ አርቲስቶች ስጋት እንደሆነ ተዘግቧል ይህንኑ ተከትሎ የደግሞ ዝቅነሳአለ እርግጠኛ የምንሆንበት አንዱ ጉዳይ ምን ያህል ስራዎች በአርፊሻል ኢንቴለጀንስ እንደሚተኩ የምናውቅበት መንገድ የለ ሲሉ በኦክስፎርድ ዩኒቨርሲቲ የኦክስፎርድ ማርቲን ትምህርት ቤት የስራ ዳይሬክተር ካን ቤኔዲክት ለቢቢሲ ተናግረው ነበረ ቻት ጂቢቲ ለምሳሌ በአማካይ የመጽሐፍ ችሎታ ያላቸው ሰዎች ድርሰቶች ና መጣጠፎችን እንዲያዘጋጁ አስችሏቸዋል በዚህም ጋዜጠኞች የበለጠ ፉክክር የሚያጋጥማቸው ሲሆን ይህንን ደሞዝ እንዲቀንስ ያደርጋል ለእንደዚህ አይነት ስራዎች ፍላጎት በከፍተኛ ሁኔታ መጨመር ካላይ በስተቀር ይላሉ ማለት ነው የዚህ የሙያው ባለቤት ና የጂፒኤስ ቴክኖሎጂን የ የትራንስፖርት አገልግሎት ሰጪውን ኡበርን እናስበው በለንደን ውስጥ ያሉ መንገዶችና ጎዳናዎችን ማወቅ ብዙም ጥቅም አይኖረውም እናም ለምድ ያላቸውና ነባር አሽከርካሪዎች ከፍተኛ የደሞዝ ቅነሳ እንዳጋጠማቸው ታይቶ ነበረ በምርምራችን መሰረትም አስር በመቶ ክፍያቸው እንዲቀንሱ ሆኗል በማለት እንግዲህ እኚህ ሰው ያስረዳሉ ያስከተለው ዝቅተኛ ደሞዝ እንጂ አሽከርካሪዎችን መቀነስ አልነበረም ብለው ነበረ ነገር ግን አሁን ሰራተኞች ናቸው የሚቀነሱት በሚቀጥሉ ጥቂት ዓመታት አርቲፊሻል ኢንቴሊጀንስ በፈጠራ ስራዎች ላይ ተመሳሳይ ተጽዕኖ ይኖረዋል መራራው እውነት እንግዲህ ሪፖርቱ ዋቢ ባደረገው ጥናት መሰረት በአሁኑ ወቅት 60 በመቶ የሚሆኑ ሰራተኞች በአውሮፓውያኑ 1940 ላይ ያልነበሩ ስራዎች ላይ ተሰማርተው ይገኛሉ ነገር ግን ከአውሮፓውያኑ 1980ዎቹ ጀምሮ የተፈለሰፉ የቴክኖሎጂ ለውጦች የስራ እድል ከመፍጠር በበለጠ በፍጥነት ሰዎች ስራቸውን እንዲያጡ ምክንያት መሆናቸው ሌሎች ጥናቶችም ይጠቁማሉ እናም አርቲፊሻል ኢንቴለጀንስ እንደ ቀድሞ የመረጃ ቴክኖሎጂ ድገት አካሄድ ካለው በቅርብ ጊዜ ውስጥ ሰዎች ስራ ሊቀንስ እንደሚችል ሪፖርቱ ይደመድማል ሆኖ ምክንያቱም ለአርቲፊሻል ኢንቴልጀንስ ለረዥም ጊዜ በአለማችን ላይ የሚያመጣውን ተጽዕኖ ላይ እርግጠኛ መሆን አይቻልም ሲሉ የሬዞሉሽኑ ፋውንዴሽን የምርምር ተቋም ዋና ስራ አስፈጻሚ ቶርስተን ቤን ለቢቢሲ ተናግረው ነበረ ሁሉንም እርግጠኛ የሆኑትን በያዎችን ከጥረጣሪ ጋር ማየት አለብን ሲሉ ነው ያስረዱት አክለው ግን ቴክኖሎጂ ለወደፊቱ እንዴት እንደሚቀየር ወይም ተቋማት በምን መንገድ እነዚህን ቴክኖሎጂዎች እንደሚያዋህዷቸው አናውቅም ብለዋል ይህም ማለት ግን አርቲፊሻል ኢንቴልጀንስ የምንሰራበትን መንገድ አያደናቀፍም ማለት አደለም ሲሉ እዚህ ላይ አጽኖ ሰጥተዋል ነገር ግን ከፍተኛ ምርታማነት ና ዝቅተኛ ዋጋ ባላቸው አገልግሎቶች ላይ በማተኮር የኑሮ ደረጃ ከፍ ሊልበት የሚችልበትን ሁኔታ ይፈጥራል ሌሎችም ኩባንያዎች ና ኢኮኖሚዎች ቴክኖሎጂ ለውጥ ጋር በተሻለ ሁኔታ ከተላመዱ ሰዎች ላይ የሚያመጣው ተጽዕኖን ልና ይገባል ብለዋል ና አሁን አንድ አምስት የሚሆኑ ዝርዝር ስራዎችን ነው እስከ 20020 በነዚህ የስራ ዘርፎች የምትንቀሳቀሱ የምትሰሩ ሰዎች ከአምስት አመት በኋላ የምትሰሩት እነዚህ የምንጠቅስላቸው አምስት ስራዎች አይኖሩም ማለት ነው በ አርቲፊሻል ኢንቴሊጀንስ ይነጠቃሉ ማለት ነው እንግዲህ አንደኛው ሄልስ ኬር ኤንድ ሶሻል አሲስታንስ ሮልስ የሚል ነው እስከ 2030 ድረስ ወደ 30 የሚሆኑ የሄልዝ ኬር አሲስታንስ ስራ አይኖሩም ተብሏል ማለት ነው ፋርማሲ ቴክኒሻን ፊዚካል ቴራፒ አሲስታንስ ሆም ሄልዝ ሜዲካል አሲስታንስ ሌሎችን ጨምሮ እስከ 230 ወደ 30 እንደሚቀንስ ነው የተነገረው ነገር ግን ዶክተሮች ነርሶች ሶሻል ወርከር ይሄ ቀጥታ ከፔሽንቱ ጋር በእጅ መነካካት ያለባቸው ወይ በእጅ በመነካካት የሚሰሩ ዶክተሮች እና ነርሶች እንዲሁም ሶሻል ወርኮች በአርቲፊሻል ኢንቴሊጀንስ እንደማይቀየሩ ወይም ደግሞ አርቲፊሻል ኢንቴሊጀንስ ይህን ስራ እንደማይነካው ተነግሯል ወይም ኤአይ ተጽዕኖ የለው ማለት ነው በእጅ የሚነኩ ዶክተሮች ና ነርሶች በእጅ እየነኩ የሚፈውቷቸው በሽታዎች ማለት ነው ምክንያቱም የሰው እጅ ብቻ በመንካት ናቸው የሚችሉ ኤአይ ማድረግ የማይችለው ስራ አለ ማለት ነው ይህ እንግዲህ አ0 የአለም ስራዎች በአርቲፊሻል ኢንቴሊጀንስ ይተካል ሲሉ ነው እየጠናቱ ባለቤት የተናገሩት ሌላው ኦፊስ ና አድሚን ሰፖርት ሩልስ ነው ይሄም ተደጋጋሚ ስራ ነው ለምሳሌ ዳታን ና ሌሎችንም ዳታን የተመለከቱ ነገሮች ተደጋጋሚ የሆኑ ስራ የሚሰሩ ማለት ነው ለምሳሌ እንደ ጸሐፊ ማለት ነው በየለቱ የሚያከናውኑት ስራ በአብዛኛው ተመሳሳይ ስለሆነ ኤአይ ደግሞ የበለጠ ስለሚሰራው በዚህ ስራ ላይ ያሉ ሰዎች ቀጣይ እጣፈንታቸው አደጋ ላይ እንደሆነ ነው የተነገረው ምክንያቱም ይታካል ማለት ነው ሌላው ምንድነው ትራንስፖርቴሽን ላይ ያተኮር ነው ትራንስፖርቴሽን ንድ ዌርሃውሲንግ ነው አሁን ከላይ ብያችሁ ነበረ ኦቨር ማለት ነው ኦቨር የምትሰሩ ትራንስፖርቴሽን ዘርፍ ውስጥ የተካተቱ ስራዎች በሙሉ 50 በመቶ በኤአይ ይተካል ዌርሃውስ ውስጥ የምትሰሩ አምስት ፐርሰንት በኤአይ ተካል ተብሏል ጥናቱ እንደሚያሳየው እንግዲህ ትራንስፖርቴሽንና እና ዌርሃውስ 230 ላይ ከ10 ሚሊየን በላይ ስራዎች ኢን ዩኤስ ማለት ነው በኤአይ ዲስፕሌስድ ይሆናል ማለት ነው አሁን አብዛኛውን ሰው ሰልፍ ድራይቪንግ ማለት ትልልቅ ትራኮችን ጨምሮ በርካታ ከመንግስት ጋር ተደራድረው በጣም በርካታ ሰዎች ወደ ሲ ስራ ለመግባት እየተለማመዱ እንዳሉ መረጃዎች ያሳያሉ ማለት ነው ከዚህ በኋላም እንግዲህ እዚህ ጉዳይ ላይ ፕላን ያደረጋችው ሰዎች እንድታስቡበት ስንል ነው የምናሳስባችው እንግዲህ ሌላው ምንድነው ፉድ ንድ ሰርቪስ ሪቴል የሚል ነው የዚህ ሙያ ዘርፍ ጥናቱ እንደሚያመለክተው ወደ 12 ሚሊዮን አሜሪካ ኢትዮጵያውያን ስራቸውን በ230 መቀየር እንዳለባቸው የሚያመለክት ነው ምክንያቱም የዚህን የሙያ ዘርፍ አርቲፊሻል ኢንተለጀንስ ይተከዋል ተብሏል ይሄ ዘርፍ እንግዲህ ግዙፍ የሆኑ የምግብ ሬስቶራንቶች ውስጥ አብሳይ የሆኑ ሰዎችን የሚያስወጣ ና 86 ፐርሰንት ምግብ እንግዲህ ከትንሽ እስናኮች ጀምሮ እስከ ትልልቅ የሬስቶራንት ምግቦች በአርቲፊሻል ኢንተሊጀንስ እየተሰራ እንደሆነ መረጃዎች ያሳያሉ ስለዚህ ማብሰል ና እንዲሁም በሬስቶራንቶች ዙሪያ ያሉ ሰርቪሶች በአርቲፊሻል ኢንተሊጀንስ ይጠቃልላሉ ሪቴል ላይ ከበር የምትሰሩ የትኛውም ስቶር ላይ የምትሰሩ ሰዎች እንግዲህ ወደ 800 ስራዎች በኤአይ ሪፕሌስ እንደሚደረጉ እየተነገረ ነው ማለት ነው ወደ ቤተሰቦቻችን ሌላው ሴልስ ና ማርኬቲንግ ነው አሁን ላይ ቻት ቦት ቮይስ ቦን ቻት አለ ስለዚህ ከነዚህ በኋላ ከስተመር ሰርቪስ ላይ የሚሰሩ ሰዎች አያስፈልጉንም ማለት ነው ሲሉ ነው የተናገሩት ኤአይ እንግዲህ አይታችኋል ከዚህ በፊትም አሳይተናቸዋል ከካፌ አስተናጋጅነት እስከ ትልልቅ ስብሰባዎችን እንደሚመሩ የቸርች ሰባኪ አድርገው በኤአይ እንደተኩ ቻይናን ጨምሮ ማለት ነው እነዚህ መረጃዎች አድርሰናችሁ ነበር ነበረ እንግዲህ አሁንም ከዚህ በኋላ ሴልስ ና ማርኬቲንግ ላይ በብዛት ሊሰሩ የሚችሉ ኤአይ እንደሆኑ ና እዚህ ላይ የሚሰሩ ሰዎች ደግሞ በኤአይ ሊተኩ እንደሆኑ ነው መረጃው የሚያሳየው ማለት ነው እና ይሄ መረጃ ታዲያ በዚህ ጉዳይ ላይ ጥናት አድርገው እየሰሩ ያሉ አሁንም ደግሞ በዚህ ስራ እየተዳደሩ ያሉ ነገ ከነጎዳም ልጆቻቸውን በነዚህ አሁን መጠቀስ ናቸው ስራዎች ላይ ለማሰማራት ከዩኒቨርሲቲ ጀምሮ እስከ ኮሌጅ ድረስ እየተማሩ ያሉ ልጆች አሉ በዚህ ስራ ላይ ፕላን ያደረጉ ሰዎች ስላሉ እነዚህ ስራዎች በደንብ ባት ሮት እንድታያቸው እና ይህንንም መረጃ ደግሞ በደንብ አጥረታችሁ እንድትመለከቱ ስንል ነው የምናሳስባችሁ አርቲፊሻል ኢንቴሊጀንስ እንግዲህ ስራን ከማቅለሉ አንጻር በጣም በርካቶች ተመራጭ ያደርጉታል ማለት ነው ምክንያቱም ስራን በጣም ያቀልልናል ብለው ነው የሚያስቡት ግን በተመሳሳይ ሰዓት ሰዎችን እንዳይሰሩ ከስራ ውጭ የሚያደርግ ነው ምክንያቱም የሰው ልጆች በአርቲፊሻል ኢንቴሊጀንስ እየተተኩ ነው እንግዲህ የሰው ሰራሽ አስተውሎት ወይም ደግሞ ወሳኝ ተጽዕኖ የሚኖረው በፋይናንስ ዘርፍ ነው ሰራሽ ለማውሎት የሚታገዙ አልጎሪዝሞች መረጃ ለመተንተንን ነው የፋይናንስ ተቋማት ታማኒነት ያለውና ትክክለኛ ውሳኔ ለመወሰን ያስችላል ለምሳሌ ሰው ሰራሽ አስተውሎት የተጭበረበረ ግብይትን ለመለየትና ገበያ አዝማሚያን ለመተንበ ይጠቅማል ከዚህ በተጨማሪም የግለሰቦች የኢንቨስትመንትን ምክር ሀሳብ የሚያቀርባል በንግድ ስራ ያለውን ስናይ ሰው ሰራሽ አስተውሎት ስራን ለማሸሻል ና የደንበኞችን እርካታ ለማሸሻል ጠቃሚ ነው ብለው ያምናሉ በሰው ሰራሽ አስተውሎት የበለጸገቻት ቦት ደንበኞችን ለመርዳት ተደጋጋሚ ጥያቄዎችን ለመመለስ ለ ለደንበኞች የሚፈልጉትን ለማሳወቅ ጥቅም ላይ እየዋለ እንደሆነ ያው አለማችን ላይ እየታየ ነው ሰው ሰራሽ አስተውሎት የደንበኞችን መረጃ በመተንተን ለደንበኞች መልእክት ይልካል በጣም በተቀላጠፈ መንገድ ማለት ነው አርቲፊሻል ኢንቴሊጀንስ ወይ ደግሞ ይ ሰው ሰራሽ አስተውሎት የተባለው የህዝብ አገልግሎት ጥራትን ለማሻሻል ጥቅም ላይ እየዋለ ና ውጤታማ ነው እየተባለ ነው ያለው ለምሳሌ በሰው ሰራሽ አስተውሎት የበለጸገ ቻት ቦት ና ቨርል አሲስታንስ ዜጎችን ስለ መንግስት አገልግሎት መረጃ እንዲያገኙ በማድረግ የሰው ስራን ጠንሷል ተብሏል። የሰው ስራን መቀነስ ብቻ ሳይሆን አሁን ሰዎችን ከስራ ላይ ገለል እያደረገ ነው ማለት ነው አሁን መቀነስ ምናልባት የደሞዝም ቅድም እንዳልነው ነው ኮቨር ላይ የሚሰሩ ሰዎች የደሞዝ ቅነሳ ሊሆን ይችላል አሁን ግን ሙሉ ለሙሉ ስራውን ኤአይ እንደሚጠቀልለው ነው የተነገረ በ ሰላሳ ማለት ነው በግብርናው መስክም በነገራችን ላይ ቴርሻል ኢንቴልጀንስ ሰው ሰራሽ አስተውሉት የሰብል ምርትን ለማሳደግ እና ብክነትን ለመቀነስ ጥቅም ላይ ይውላል ተብሎ ይታምናል ቴርሻል ኢንቴልጀንስ የጎለበተ መሳሪያ የአፈር እርጥበት ደረጃ የሞቀት ና ሌሎች አካባቢ ሁኔታዎችን በመከታተል አርሶ አደሮች ለመዝራትና ለማጨድ መረጃ ላይ የተመሰረተ ውሳኔ የሚያግዝ እውነተኛ መረጃ እንደሚያቀርብ የተነገረው ይኛ ነገር ማለት ነው አርቲፊሻል ኢንቴሊጀንስ በተጨማሪ ይሄ ጸረተባ የተባሉ ሌሎች ጎጂ ኬሚካሎች አጠቃቀምን የሚቀንሱ ትክክለኛ የእርሻ ዘዴዎችን ለማዘጋጀት ጥቅም ላይ ነው የተነገረው ማለት ነው ስለዚህ በአጠቃላይ በአርቲፊሻል ኢንቴሊጀንስ ሊተገበሩ የሚችሉ ዘርፎች እጅግ በጣም ሰፊና የተለያዩ ናቸው ማለት ነው ጉዳዮችን በየጊዜው እየወጡ ነው አርቲፊሻል ኢንቴሊጀንስ በስራና በግላዊነት ላይ ስላለው ተጽዕኖ በእርግጠኝነት ስጋቶች ቢኖሩም የዚህ ቴክኖሎጂን ጥቅሞች ግን ችላ ማለት ከባድ ነው ይላሉ የዘርፉ ባለሙያዎች ማለት ነው ግን ደግሞ ስጋቱ በጣም በትልቁ ነው የተሰመረበት ማለት ነው ምክንያቱም ምንድነው የሰው ልጆችን አሁን ከላይ በዘረዘርንላችሁ መሰረት እስከ 230 የፈረንጆቹ አመት 230 ድረስ የዚህን ያህል ሰው ከስራ ገለል የሚደረግ ከሆነ ወይም ደግሞ በቀጥተኛ ሳለሪ ማያገኝ ከሆነ ይሄ ሁሉ ሰራተኛ ይሄንን በኤአይ ሊሸፈን የተዘጋጀውን የስራ ዘርፍ መቀየር ሊኖርበት ነው ማለት ነው ይሄ ማለት ደግሞ በጣም የብዙሃኑን ህይወት እንደሚያመሰቃቅል እሙን ነው ነገር ግን አሁን ጊዜዎች ስላሉ መችስኛ ነገር እናቅዳለን ቀኖቹን ለእግዚአብሔር ቢሆኑም ነገን እንኖራለን ብለን ተስፋ ስለምናደርግ ከአሁኑ ቀጣይ አመታትን የራሳችሁን የሆነ ፕሮጀክቶችን ብታዘጋጁና አርቲፊሻል ኢንተለጀንስ ወደማይከካቸው ነገሮች ደግሞ ደግሞ በትዞሩ መልካም ነው ብለን እናምናለን ከመረጃ ጋብራችሁም ስለነበራችሁን ለን ወደ ቤተሰቦቻችን በቀጣይ መረጃ እስከምንገናኝ ቸርቆዩ